የጁንታው ኃይል በትግራይ ክልል የተለያዩ አካባቢዎች የኃይል አቅርቦት አውታሮች ላይ ጉዳት ማድረሱን ተከትሎ ህብረተሰቡ ለበርካታ ማህበራዊ ችግሮች መጋለጡ የሚታወቅ ነው። በአሁኑ ጊዜ የኢትዮጵያ ኤሌክትሪክ ኃይል አገልግሎት የኃይል አቅርቦቱን በአንዳንድ አካባቢዎች እያስጀመረ ይገኛል። ከዚህ ጋር ተያይዞ ታዲያ ተጨማሪ መረጃዎችን ሊሰጡን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሌላ በቀጥታ የስልክ መስመራችን ላይ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልኝ አቶ ሽፈራው፣ እንዴት ውለዋል? እንደምን አልሽ? ደህና፣ እግዚአብሔር ይመስገን። ሰላም ለናል። በቅድሚያ እናመሰግናለን ለማብራሪያው። እንግዲህ ቀዳሚ የምናደርገው በኃይል አቅርቦት አውታሮች ላይ የደረሰውን ጉዳት እስኪ ንገሩን፣ ከሱ እንነሳ። እንግዲህ በትግራይ ክልል ውስጥ የነበሩ የኤሌክትሪክ አገልግሎት መሰረተ ልማቶች ከፍተኛ ጉዳት ስለደረሰባቸው ሙሉ በሙሉ በሚባል ደረጃ በትግራይ ክልል ውስጥ ያሉት ከተሞች እና የገጠር ቀበሌዎች የኤሌክትሪክ አገልግሎት ተቋርጦባቸው ነበረ። እነዚህን የተቋረጠባቸውን አካባቢዎች ከኢትዮጵያ ኤሌክትሪክ ኃይል ጋር ተቀናጅተን እየሰራ ነው ያለ ነው። የኢትዮጵያ ኤሌክትሪክ ኃይል ከማመንጫ ማከፋፈያ ጣቢያና ከፍተኛ ከኃይል ማስተላለፊያ መስመሮች ከ132 እና ከዛ በላይ ያሉትን እየሰሩ ነው ያሉት። የኢትዮጵያ ኤሌክትሪክ አገልግሎት ደግሞ የቮልቴጅ መጠናቸውም 66 እና ከዛ በታች ያሉትን ማለትም ለከተሞች በከተሞች ውስጥ ያሉትን የዲስትሪቢሽን ኔትወርክ ስራዎችን እየሰራ ለህብረተሰቡ ኤሌክትሪክ የማዳረስ ስራ ነው የሚሰራው። በዚህ አግባብ እንግዲህ አሁን የመከላከያ ሰራዊታችን የትግራይ ክልል አካባቢዎችን ነጻ ካወጣቸው ጊዜ ጀምሮ እነዚህን መሰረተ ልማቶች መልሰን በመጠገን ወደ አገልግሎት እንዲገቡ እየተደረገ ነው ያለው። በመጀመሪያ በዚህ በራያ በኩል ያለውን ቀደም ሲል እንግዲህ በትግራይ ክልል ውስጥ የነበሩት የእኛ ሰራተኞቻችን በተለያየ ምክንያት ያው ስራ ላይ ከቢሮቸው በዚህ በችግሩ ምክንያት እንትን ብሎ ነበረ። ስለዚህ ምንድን ነው ያደረግነው? ከአማራ ክልል ያሉትን የእኛን ሰራተኞች በራያ በኩል እንዲገቡ በማድረግ በዛ አካባቢ ያሉትን ከተሞች ማለትም ቆቦን፣ አላማጣን፣ ዋጃ፣ ጥሙጋ፣ ኮረም፣ ማጨው እና መሆኒን ሙሉ በሙሉ ጠግነው ኤሌክትሪክ እንዲያገኙ አድርገዋል ማለት ነው። በተመሳሳይ ሁኔታም አሁን በመቀሌ አካባቢ ያለውም ቲም ወደ ስራ ገብቷል። መቀሌና አካባቢ ያሉትንም ከተሞች መስመር ወይንም መሰረተ ልማቶችን ጠግኖ መቀሌ እንዲሁም ደግሞ ኩያ፣ አዲ ጉዶምና በቅርቡም ደግሞ አዲ ግራትና ውቅሮም ኤሌክትሪክ አግኝቷል። በተመሳሳይ አሁን በዚህ በምዕራብ ማለት ነው እዛም ያሉትን ከተሞች ተጠቃሚ ለማድረግ እየተሰራ ነው ያለው። ነገር ግን ዋናው ማስተላለፊያ መስመር ከሁመራ ተከዜን ስሬ እንዳስላሴ ወደዛ የሚሄድ መስመር አለ 230 ቮልት። እሱ አሁን እየተጠገነ ነው፣ በኢትዮጵያ ኤሌክትሪክ ኃይል እየተሰራ ነው ያለው። ጎን ለጎን ደግሞ የእኛ የጥገና ቡድን በአማራ ክልል በኩል ገብቶ የጥገና ስራዎችን ለሁመራ ከተማ ሁመራን፣ ዳንሻን፣ ባይከር፣ አዲረመጽና አብድራሲ አካባቢ ያሉትን ከተሞች ጠግኖ ለኤሌክትሪክ ልክ ወደ ሰብስቴሽኑ በሚገባበት ጊዜ ኤሌክትሪክ እንዲያገናኙ ዝግጅት እየተደረገ ነው ያለው ማለት ነው። እና እነዚህ በዚህ ደረጃ ነው ያሉት እንግዲህ የደረሰው ጉዳት እጅግ በጣም ከፍተኛ ስለሆነ ወደ ገጠርም የሚገቡ ሌሎች አካባቢዎችም አሉ፣ ከተሞች እንዲሁም ደግሞ ወደ ሽሬ ሽራሮ አካባቢም በተመሳሳይ ሁኔታ የጥገና ስራ እየተሰራ ነው ያለው። ይሄ ጥገና እንደተጠናቀቀ እነዚህም አካባቢዎች በቅርብ ጊዜ አገልግሎት የሚያገኙ ይሆናሉ ማለት ነው። መልካም። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሌላ ለነበረን ቆይታ እጅግ አድርገን እናመሰግናለን። እሺ፣ አመሰግናለሁ።